በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን የጸጋ ሁሉ አምላክ እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የሰላሳ ሁለተኛውን ቀን ትምህርት እንጀምራለን። የማርቆስ ወንጌል ምዕራፍ 7 ከቁጥር 24 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ከዚያም ተነስቶ ወደ ጢሮስና ወደ ሲዶና ሀገር ሄደ። ወደ ቤትም ገብቶ ማንም እንዳያውቅበት ወደደ። ሊሰወርም አልተቻለውም። ወዲያው ግን ታናሺቱ ልጇ እርኩስ መንፈስ ያደረባት አንዲት ሴት ስለ እርሱ ሰምታ መጣችና በእግሩ ላይ ተደፋች። ሴቲቱም ግሪክ፣ ትውልዷም ሲሮፊኒቃዊት ነበረች። ከልጇ ጋኔን ያወጣላት ዘንድ ለመነችው። ኢየሱስ ግን ልጆቹ በፊት ይጠግቡ ዘንድ ተይ፣ የልጆችን እንጀራ ይዞ ለቡችሎች መጣል አይገባምና አላት። እርሷም መልሳ አዎን ጌታ ሆይ፣ ቡችሎች እንኳ ከማዕድ በታች ሆነው የልጆችን ፍርፋሪ ይበላሉ አለችው። እርሱም ስለዚህ ቃልሽ ሂጂ፣ ጋኔኑ ከልጅሽ ወጥቷል አላት። ወደ ቤቷም ሄዳ ጋኔኑ ወጥቶ ልጇም በአልጋ ላይ ተኝታ አገኘች። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር በልብህ ስፋት ሁሉን የተቀበልክ አምላክ እናመሰግንሃለን። ስለ ቸርነት እያሻገርክ እየመራ እየመከትክ እየተዋጋ እያሸነፍህ ይህንን ቀን ምርኮ አድርገህ ስለሰጠህን ተመስገን። የተበተነውን ልጆችህን በስምህ ስለሰበሰብከን የበረሃ ጥላ አድርገህ ቤተ ክርስቲያንን ስለሰጠህን ጌታ ሆይ ቃልህን ስለሚያሰሙን ያንተንም መልክ ስለሚያሳዩን አገልጋዮች እናመሰግንሃለን። ተወዳጅ እግዚአብሔር ሆይ በስጋችንና በነፍሳችን ስለተንከባከብከን ለስጋችን እንጀራን ለነፍሳችን ቃልህን ስለላክልን እናመሰግንሃለን። ሁሉን የምትችል አምላካችን ሆይ እንደ ቸርነት እኛም የታመመብን ነገር በቤት አስቀምጠነው የመጣ ነው ቁስለኛ የሆነ ነገር ቢኖረን ፈውስህ ዛሬ እንድታገኘን እንጸልያለን። አንተ ታሪክን የመራህ አምላክ ብትሆንም ታሪክ ላይ የቀረህ አምላክ አይደለህም። ዛሬም ሕያው ሆነ ትሰራለህና ለተጨነቀ እንድትደርስለት፣ ላዘነ መጽናናት እንድትሆነው፣ የደከመ በአንተ እንዲበረታ፣ ቀኑ የጨለመበት እንደገና እንዲፈካለት እንጸልያለን። ሀገራችን ኢትዮጵያን፣ ሕዝቧን በቸርነትህ እንድታስብ ለሚወጣው፣ ለሚገባው፣ ለሚያድገው፣ ለሚሰናበተው ሰላም እንዲሆንለት እንማጸናለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። በአንድ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የማርቆስ ወንጌል ምዕራፍ 7 ከቁጥር 1 እስከ 23 ፈሪሳውያንና ጻፎች የተገሰጹበት ክፍል ነው። ከቁጥር 24 እስከ ቁጥር 30 ልጅ የታመመችባት ያቺ ሴት ረዳት ፈዋሽ ያገኘችበት ነው። ከቁጥር 31 ጀምሮ እስከ ፍጻሜ ምዕራፍ ድረስ መናገር የማይችሉ ዲዳዎች፣ መስማት የማይችሉ ደንቆሮዎች በጌታችን በኢየሱስ ክርስቶስ መፍትሄ ያገኙበት ነው።
እርሱ ጻፎችና ፈሪሳውያን በነፍስ የታመሙ ስለነበሩ በተግሳጹ አከማቸው። ተግሳጽ ማለት የሚያቃጥል መድኃኒት ማለት ነው። መድኃኒት ማር አይደለም አይጣፍጥም ይባላል። እየመረረ እያቃጠለ ግን ይፈውሳል። ጌታችን ኢየሱስ ክርስቶስ የነፍስ ታማሚዎችን ፈሪሳውያንና ጻፎችን ወገኞችና ከእኛ በላይ አዋቂ ላሳር ይሉ የነበሩትን በትምህርቱ በተግሳጹ ሊፈውሳቸው ሞከረ። ፈውስ የባለቤቱ ትብብር ይጠይቃል። መድኃኒቱ መድኃኒት ቢሆንም በሽተኛው ሕመሙን አውቆ መድኃኒቱን ካልወሰደ ከድህነት ጋር አይገናኝም። አምላካችን እኛን ሊያድነን ከሰማይ ወርዷል። የምንድነው ግን በፈቃዳችን ነው። የእርሱ የማዳን ኃይል እና የእኛ ፈቃድ ሲገናኝ ያን ጊዜ ፈውስ ይሆናል። አዎ ሁሉን ሊያድን ይወዳል፣ የፈቀዱለትን ግን ያድናል። ይህ ዓለም በስጋቸው የታመሙ እንደሚታዩበት ሁሉ በነፍሳቸው የታመሙም የሚታዩበት ነው። በዚህ ክፍል ላይ ያሉት ጻፎችና ፈሪሳውያን ሕመማቸው ምን ነበረ? ሕመማቸው የእግዚአብሔር ቃል አይበቃንም ብለው የሚያስቡ ነበሩ። እግዚአብሔር ለእስራኤል ሥርዓቱንና ፍርዱን አስታወቃቸው፣ ለሌሎች አሕዛብ እንዲህ አላደረገም ይላል። መንገዱ በዚህ ጋ ነው መባል ለካ መባረክ ነው። እስራኤልን ልዩ ያደረጋት አቀማመጧ፣ አየር ንብረቷ አይደለም። እስራኤል ነዳጅ ባላቸው ህዝቦች የተከበበች ነዳጅ የሌላት ናት። ወርቅ ባላቸው ህዝቦች የተከበበች ወርቅ የሌላት ናት። እስራኤል በረከቷ እግዚአብሔር ሥርዓቱንና ፍርዱን ያስታወቃት መሆኗ ነው። የእግዚአብሔር ቃል ከወርቅና ከእንቁ ይከብራል ተብሏል። ስለዚህ ቃሉ ካለን ባለጠጎች ነን። ቃሉ ካለን ባለጠጎች ነን። በሮሜ በምዕራፍ 3 ላይ እንደምናነበው የአይሁዳዊነት ብልጫ ምንድን ነው ይላል? የእግዚአብሔር ቃል በአደራ ተሰጣቸው ይላል። የቃሉ ባለ አደራ መሆን ለካ ብልጫነት ነው። ይህንን ቃል ይህንን የእግዚአብሔር ቃል ጻፎችና ፈሪሳውያን በሚመስል በሽማግሌዎች ወግ ተኩት። በአስርቱ ትእዛዛት ላይ 1000 የሚጠጉ የሽማግሌዎችን ወግ አስገቡበት። እየቆየ ሲመጣ ከእግዚአብሔር ቃል ይልቅ የሰው ወግ መከበር ጀመረ። እግዚአብሔር ከሰው ጋር የሚሆነው ቃሉን አክብሮ እንጂ ቃሉን ሽሮ አይደለም። ከእግዚአብሔር ጋር ያለን ግንኙነት እግዚአብሔርን በዓይናችን በማየታችን አይደለም፣ እግዚአብሔርን በቃሉ በማግኘታችን ነው። እግዚአብሔር የእሳት ላንቃ ነው። በምን ይያዛል? እግዚአብሔር በቃሉ ይያዛል። በእግዚአብሔር ቃል ውስጥ የእግዚአብሔር ተስፋ አለ። የእግዚአብሔር ቃል ኪዳን አለ። የእግዚአብሔር ብርሃን አለ። የእግዚአብሔር ማዳን አለ። እግዚአብሔር ራሱን በቃሉ ለዓለም ገልጧል። ጻፎችና ፈሪሳውያን በቀጥታ ሕጉን ለመጠበቅ የምናደርገው ግብግብ ውጤታማ አያደርገንም አሉ። ስለዚህ ወደ ሕጉ እንዳንደርስ ብዙ አጥሮችን መስራት አለብን አሉ። እነዚህ የሽማግሌዎች ወግ ናቸው። በመጨረሻ ግን
የእግዚአብሔርን ቃል የሚያሳንሱ ከእግዚአብሔር ቃል በላይ ከብረው የሚታዩ ሆኑ። ስለዚህ ጻፎችና ፈሪሳውያን በሽታቸው ለእግዚአብሔር ቃል ክብር አልነበራቸውም። ብዙ የሃይማኖት ተውኔት የሚሰሩ ሰዎች ትልቁ ችግራቸው ምንድን ነው ስንል የእግዚአብሔርን ቃል አይወዱም። በቃሉ የተገለጠውን እግዚአብሔር ሳይሆን በአይምሯቸው የሳሉትን እግዚአብሔር ነው የሚያመልኩት። እግዚአብሔር ማለት ማህበረሰቡ እግዚአብሔር ነው የሚለው አይደለም፣ በብሉይና በሐዲስ የተገለጠው እግዚአብሔር ነው። ነቢያትና ሐዋርያት በምድር ላይ የተነሱት የእግዚአብሔርን መልክ ለትውልድ ለማሳየት ነው። ነቢያትና ሐዋርያት እግዚአብሔርን ገለጡት እንጂ ተመራምረው አልደረሱበትም። ስለ እግዚአብሔር ያወቅነው እግዚአብሔር እኔ እንዲህ ነኝ ካለው ተነስተን ነው። እሱ እንዲህ ነው ብለን አልገመገምነውም፣ ተመራምረን አልደረስንበትም። እግዚአብሔር የክስተት አምላክ ነው። እነዚህ ጻፎችና ፈሪሳውያን ለእግዚአብሔር ቃል ክብር አልነበራቸውም። ይሄ ብቻ አይደለም፣ ቃሉን የሚያከብሩትንም ይቃወሙ ነበረ። እንከን እየፈለጉ ክርስቶስን የሚሰሙትን ሰዎች ይከሷቸው ነበረ። የእግዚአብሔርን ቃል ካልተማርን ከሳሽ ነው ምን ሆነው? የእግዚአብሔር ቃል ከክስ ያነጻል። ሁላችንም ሳጥናኤል እንላለን አይደለ? ከመውደቁ በፊት ስሙ እንደሆነ እናስባለን። ከወደቀ በኋላ ግን ስም የለውም። አንዱ ስሙ ሰይጣን ከሳሽ የሚል ነው። ከሳሽነት የዲያብሎስ የብህር ልጅ መሆን ነው። የክስ አይምሮ ሌሎች በስህተታቸው መጨረሻቸው እንደሆነ እንዲያስቡ ማድረግ፣ የንስሐ የምህረት እድል የለም ብሎ በሰው ነፍስ ላይ በር መዝጋት፣ እሱ ክስ ነው። እግዚአብሔር በማያቋርጥ እንደገና የሰው ልጆችን ይቀበላል። ከእግዚአብሔር የምናገኘው ነገር ምንድን ነው ካልን እማያቋርጥ እንደገናን እናገኛለን። ጻፎችና ፈሪሳውያን ከሳሾች ነበሩ። ጻፎችና ፈሪሳውያን የሚጠነቀቁለትን ሌሎች ካዱት ብለው የሚቆጩለትን እግዚአብሔር በስጋ በመጣ ጊዜ ተቃወሙት። በትንቢት አገልግለውት በፍጻሜው ተለያዩ። አንዳንድ ሰው እድግሱ ላይ ሲለፋ ከርሞ እመብሉ ላይ አይገኝም፣ እበዓሉ ላይ አይገኝም። እድግሱ ላይ የለፉ ለእግዚአብሔር ቃል ለወጋቸው ሲጨነቁ የነበሩ መጻሕፍትን ለዓለም ያስተላለፉ ፈሪሳውያንና ጻፎች ክርስቶስ ሲመጣ ተላለፉ። ለምን ስንል የማስመሰል ሕይወት ይኖሩ ስለነበረ፣ ከሚያስመስሉ ሰዎች እርግጠኛ ተቃዋሚዎች ይሻላሉ። ጳውሎስ ክርስቶስን ያገኘው ከአንጀቱ ተቃዋሚ ስለነበረ ነው። ከአንጀታችን ተቃዋሚ ከሆንን፣ ከአንጀታችን ቀናኢ ከሆንን፣ አሃ ከቀናህማ የሚቀናለትን አሳይሃለሁ ብሎ እግዚአብሔር ወንጌሉን ይገልጽልናል። በጥመት የሚቀኑ አሉ፣ በቅንነት የሚቀኑ አሉ። እነሱ እግዚአብሔርን ያገኛሉ። በራሳቸው መንገድ እግዚአብሔርን ቢፈልጉም ከልባቸው ስለሆነ እግዚአብሔር ያገኛቸዋል። ጌታችን ኢየሱስ ክርስቶስ እነዚህን ፈሪሳውያንን ሕይወታቸውን፣ ኑሯቸውን ገሰጸ። የማስመሰል ኑሯቸውን ገሰጸ።
ፈሪሳዊነት ማለት ሩቅ ዘመን የቀረ ታሪክ አይደለም። ፈሪሳዊነት ጠባይ ነው። ፈሪሳዊነት ሰዎች ራሳቸውን በዓለም ላይ የሚገልጡበት መልክ ነው። ፈሪሳዊነት ምርጫ ነው። ፈሪሳዊ የሚለው ቃል የተለየ ማለት ነው። እኔ እኮ ልዩ ነኝ ብሎ ማሰብ እሱ ፈሪሳዊነት ነው። ከኔ በላይ ኢትዮጵያዊ፣ ከኔ በላይ ሃይማኖተኛ የለም ብሎ ማሰብ ፈሪሳዊነት ነው። ክርስቶስ ያስተማራቸው እኔ ከሁሉ አንሳለሁ ይላሉ። እግዚአብሔር የምትበልጥ ወንጌልን ሰጥቶናል። የሚበልጥ ክርስትናን ሰጥቶናል። የእኔ መጽሐፍ ወንጌል ይበልጣል፣ የእኔ ሃይማኖት ክርስትና ይበልጣል ብለን እንድንወዳደርበት ግን አይደለም። ለድህነት የተሰጠንን ነገር ለመወዳደሪያ ልናደርገው አይገባም። ማን ነው በታዘዘለት ኪኒን የሚወዳደር? የተሰጠው ለፈውስ ነውና፣ የተሰጠው ለፈውስ ስለሆነ በመዳኛው የሚወዳደር ማንም የለም፣ ማንም የለም። እነዚህ ፈሪሳውያን ሕይወታቸው የማስመሰል ሕይወት ነበረ። ከእውነተኛው ኑሮ ይልቅ ማስመሰል ያደክማል። ልትሆኑ ያቃታችሁን ነገር ጌታ ሆይ አቅቶኛል በሉ። በመጨረሻው ዘመን ላይ ከተነገሩ ትንቢቶች አንዱ የአምልኮ መልክ አላቸው ኃይሉን ግን ክደዋል ተብለናል። እሚያመልኩ ይመስላሉ። የእግዚአብሔርን ስም ሲጠሩ ከእግዚአብሔር ጋር ይመስላሉ። ሲሰብኩ ሲተርኩ ክርስትና የገባቸው ይመስላሉ፣ ግን ኃይሉን ክደዋል። እግዚአብሔር ማለት በዘመናችን ካወቅናቸው ፍልስፍናዎች አንዱ አይደለም። እግዚአብሔር ማለት በዘመናችን ካወቅናቸው ፍልስፍናዎች አንዱ አይደለም። ለአጠቃላይ እውቀት አይደለም ክርስትናን የምንማረው። ለአጠቃላይ እውቀት አይደለም ነገረ መለኮትን የምናጠናው። ለድህነት ነው። እግዚአብሔር ቃሉን ለሰው ልጆች የላከው ለአእምሮ እብጠት አይደለም፣ ነፃ እንድንወጣ ነው። የቃሉ የመጨረሻው ግብ መታዘዝ ነው እንጂ ሰሚዎቹን ሊቃውንት ማድረግ አይደለም። እግዚአብሔር ቃሉን የላከልን የብሉይ ኪዳን መምህር፣ የአዲስ ኪዳን መምህር ተብለን ደሞዝ እንድንበላ አይደለም፣ እንድንታዘዝ ነው። ለመታዘዝ የተሰጠ የእግዚአብሔር ቃል ስንታዘዝ እየተብራራ ይመጣል። ለመታዘዝ የተሰጠ የእግዚአብሔር ቃል ስንታዘዝ እየተብራራ ይመጣል። ስለ ማር ለሰው አስረድታችሁ አስረድታችሁ ካልገባው ያለው አንድ ነገር ነው፣ ቀምሶ ማረጋገጥ ነው። ክርስትና ቀምሰን የምናረጋግጠው ነው። ክርስትና የእኛ እውነት ስላልሆነ በጣም አንናደድለትም። በእልህም ወንጌልን ለፍጥረት አናደርስም። ወንጌሉ በመለኮት ኃይል በትንሣኤ ኃይል የሚራመድ ነው። እግዚአብሔር ወንጌልን በፍቅር እንድትሰበክ በፍቅር ተቀባይነት እንድታገኝ ወደ ዓለም ሰዷታል። የሚመስል ኑሮ አድካሚ ነው። ሰይጣን ከሙሉ ጨለማ ይልቅ ከፊል ብርሃን ዓላማውን ያሳካለታል። ሰይጣን በሙሉ ውሸት ሰዎችን አያደናግርም። ሰይጣን በከፊል እውነት ሰዎችን ያጠምዳል። ከሙሉ ውሸት በላይ ከፊል እውነት ለሰይጣን ስራውን ታከናውንለታለች።
አንዲት እንቁራሪትን ቀዝቃዛ ውሃ ውስጥ ብትከቷት ይሄማ መኖሪያ አይደለም ብላ ትላመዳለች። ወስዳችሁ ደግሞ እሳት ላይ ብትጥዱት ለሰስ ሲል ጽድቅ ሳለ ኩነኔ ይሄ ኑሮ ከየት ተገኘ ትላለች። አሁንም ሞቅ ሲል ይሄማ ብርዱን ከውስጥ የመዝሙዙ ያወጣል ትላለች። በመላመድ መጨረሻ ላይ ፈንድታ ትሞታለች። የፈላ ውሃ ውስጥ ብትከቷት ግን በገባችበት ፍጥነት ዘላ ትወጣለች። ሰይጣን በፈላ ውሃ ሰዎችን አይማርክም፣ ዘለው እንደሚወጡ ያውቃል። ሰይጣን በክህደት አይጀምርም። ሰይጣን የእግዚአብሔርን ስም በመሳደብ አይጀምርም። ሰይጣን በማስለመድ ደቀ መዝሙር ያደርገናል። ምንድን ነው የለመድናቸው ነገሮች? በእውነት በሀገራችን ልንለምደው የማይገባ ነገር ለምደናል። ውርደት ለምደናል። ከፍ ያሉትን ዝቅ ማድረግ ለምደናል። መግደልን ለምደናል። ማራቆትን ለምደናል። መዝረፍን ለምደናል። ሰይጣን በማስለመድ ደቀ መዝሙሩ ያደርጋል። ፈሪሳዊነት የማስመሰል ሕይወት ነው። የማስመሰል ሕይወት ምንድን ነው? በውስጣችን የሌለውን ነገር እንዳለን አድርገን ተውኔት መስራት ነው። እርግጠኛ ሌቦች፣ ጨካኝ ሌቦች፣ የከተማ ሽፍታ የሚባሉ ጭምብል አጥልቀው ነው የሚዘርፉት። ለምን ስንል በሚቀጥለው ቀን ከዘረፉት ሰው ጋር ሰላም መባባል ይፈልጋሉ። ግብዝነት ማለት የጭምብል ኑሮ ማለት ነው። በውስጡ ምንድን ነው ያለው ስንል ሌብነት ነው ያለው፣ ዘራፊነት ነው ያለው። ፈሪሳውያን የሰውን ቀልብ የሚዘርፉ ነበሩ። ግባቸው ምንድን ነው? ሰዋዊ ክብርን ማግኘት ነበረ። የሰው ክብር እንደ ሰው ማንነት የሚጠወልግ ነው። የእግዚአብሔር ክብር ግን በመቃብር ላይ የሚያብብ ነው። የእግዚአብሔር ክብር አይፈጸምም፣ ከዘለዓለማዊነቱ የሚወጣ ስለሆነ ለዘለዓለም ጸንቶ ይኖራል። ፈሪሳውያን የማስመሰል ኑሮ ያደከማቸው ነበሩ። ለእውነት ከምናወጣው ወጪ ለማስመሰል የምናወጣው ወጪ ይበዛል። ማስመሰል ልፋቱ አለው፣ በረከቱ የለም። እውነት ግን ልፋቱም በረከቱም አለው። ክብር ምስጋና ለእግዚአብሔር ይሁን። የምንኖረው የልካችንን ነው? የተሰጠንን ያህል ነው? የአቅማችንን ነው? ፈሪሳዊነት ማለት ከአቅም በላይ መኖር ነው። ሳንወድ እንደወደድን መምሰል ነው። ትህትና ሳይኖረን ጉልበትን ሽብርክ በማድረግ ብቻ፣ አንገትን ስብር በማድረግ ብቻ መንፈሳዊ ለመምሰል መጣር ነው። እግዚአብሔር ሁነቱን ይሰጠናል፣ ሰይጣን ግን መምሰሉን ያለማምደናል። እግዚአብሔር አፍቃሪ ያደርገናል። የሚያስፈልገን ፈቃደኝነት ብቻ ነው። ፍቅር ትዘዛችሁ አትዘዟት፣ በምትመራችሁ መንገድ ተከተሏት፣ ልምራሽ አትበሏት፣ ያን ጊዜ አፍቃሪ ትሆናላችሁ። እግዚአብሔር ቸርነትን ያላብሰናል፣ ቸሮች ሩሩሆች ያደርገናል። የሀገራችን ኑሮ ስናየው የፈሪሳዊነት ኑሮ ነው፣ የማስመሰል ኑሮ ነው። የሀገራችን ሰው የብድር ኑሮ ያደከመው ነው። የሚያለቅሰው ለብድር ነው፣ የሚስቀው ለብድር ነው። ፈሪሳዊነት ማለት የብድር ኑሮ መኖር ማለት ነው። ሰዎች ከአቅማቸው በላይ ለመኖር ይፈልጋሉ፣ ለመደገስ ይፈልጋሉ፣ ሰርጋቸውን ለማከናወን ይፈልጋሉ። የግብዝነት ኑሮ ከነገ እየተበደሩ መኖር ነው። ግብዝነት ነገ የሌለው ዛሬ ነው። ግብዝነት ነገ የሌለው ዛሬ ነው።
አዎ ጌታችን ኢየሱስ ክርስቶስ ፈሪሳውያንን ገሰጻቸው። ለምን መሰላችሁ? ለምን ገሰጻቸው? ለምን በኃይለ ቃል ተናገራቸው? ግብዝነት ድንዛዜ ነው፣ የማደንዘዣ መድኃኒት ነው። ያለ ተግሳጽ አይወጣም። ዛሬ የምናየው ነው። ውድ ወጪዎች የምናወጣው ለማን ነው? ለተራበው ሕዝብ ነው ወይስ ለምንድን ነው? የግብዝነት ኑሮ አለብን። ሌሎች ላያችንን አይተው ትልቅ ናቸው እንዲሉን ነው እየጣርን ያለ ነው። ውስጣችን ግን የፈራረሰ ነው። የግብዝነት ኑሮ የሚጨነቀው ለልብ ሳይሆን ለቆዳ ነው። በሌሉን ነገሮች እንዳሉን ለመምሰል መጣር፣ ተግባራችንን በቃል እየተካን መኖር፣ እርሱ ፈሪሳዊነት ነው። ጸሎቶቻችን ሳይቀር ፈሪሳዊ ናቸው። የፈሪሳውያን ጸሎት የምታውቁት ነው። ስላደረግክልኝ አመሰግናለሁ አይደለም፣ ስላደረግኩልህ እዳ አለብህ የሚል ነው። ለእግዚአብሔር ዘመኔን ሰጥቼ እንላለን፣ ልጅነቴን ሰጥቼ እንላለን፣ ለወንጌል ዋጋ ከፍዬ እንላለን። ባገለገለን በክርስቶስ አገልግሎት ፊት አገልግሎታችን መናኛ ነው። በወደደን በእርሱ ፍቅር ፊት የእኛ ፍቅር ከጥላቻ ትንሽ ነው የሚሻለው። እምነታችን ወገኖች፣ አንዳንድ ጊዜ እግዚአብሔር የለም ከማለት የሚሻል ነው። ኃይሉን እኮ አናምንም። ዛሬም እንጨነቃለን፣ ዛሬም እኮ እንፈራለን፣ ዛሬም እንደነግጣለን። ወገኖቼ ዶላር ሲጨምር ዶላር የሌለን ሰዎች እንጨነቃለን። በሁለቱም በብሩም የለንም በዶላሩም ልባችን መምታት ይጀምራል። ኃይሉን አናምንም። እስከ ዛሬም የኖርነው በኃይላችን አይደለም፣ በኃይለ ሥላሴ በሥላሴ ኃይል ነው የኖርነው። ክብር ምስጋና ለእርሱ ይሁን። መኖሪያ የዘላለም አምላክ ነው የሚለው እንጂ መኖሪያ ኪስ ነው አይልም። መኖሪያ ወገን ነው አይልም። መኖሪያ ንብረት ነው አይልም። ንብረትን ብዙ ጊዜ የምንመኘው ለምንድን ነው? ብዙውን ሰው ወዳጅ እናደርግበታለን እናጠምድበታለን ብለን ነው አደለ? ንብረት ግን ማጥመጃ ብቻ አይልም፣ መጠመጃም ነው። ካላችሁ ገንዘብ አላችሁ ተብሎ ከታሰበ በራችሁ ሲንኳኳ ነው የሚውለው። ለእንትን በዓል አምጡ፣ ለባነር አምጡ፣ ለድግስ አምጡ፣ ሁሉን የሚለምናችሁ የለኝም የማለት መብት የላችሁም፣ ሁሉ ያኮርፋችኋል። ንብረትን ለማጥመጃ እንመኘዋለን፣ ግን ለመጠመጃ ይፈልገናል። ፈሪሳዊነት የእግዚአብሔርን ኃይል መካድ ነው። እግዚአብሔር አደረገልኝ ሳይሆን አደረግኩለት የሚል እግዚአብሔርን ባለ ዕዳ የሚያደርግ ነው። ዛሬ የምንናገረው የምንፎክረው ሁሉ ወገኖቼ እውነትነት የለውም። ፈሪሳዊነት ማለት ከእውነት ጋር ላለመገናኘት ተጠንቅቆ መጓዝ ነው። እኛ ትልቅ ሕዝቦች ነን እንላለን። ትልቅ ሕዝብ ይተራረዳል ወይ? ኑሯችን ሁሉ የግብዝነት ነው። ራሳችንን እንዳናይ የደብተራው ቅኔ፣ የአዝማሪው ግጥም፣ ያወዳሹ ሽንገላ ጋርዶናል፣ አደንዝዞናል። አዎ ከችግራችን ለመውጣት ያለን ብቸኛ መፍትሄ ችግራችንን ማመን ነው። እንደኛ የፈረስነን እንደ ሥላሴን ያለ ነው። እንደኛ ከሰውነት ተራ የወጣን ሕዝቦች ነን። በእግዚአብሔር ቸርነት ግን ተስፋ እናደርጋለን።
ጉዟችንን ከንስሐ መጀመር አለብን። የበደልናቸውን ወንድሞች፣ እህቶች፣ ህዝቦች፣ ወገኖች ይቅርታ ከመጠየቅ መጀመር አለብን። በህይወታችሁ ላይ ዛሬን አዲስ ቀን ማድረግ ትችላላችሁ። እርሱም በንስሐ ነው። ንስሐ አዲስ አስተሳሰብን፣ አዲስ መንገድን፣ አዲስ ማንነትን ይሰጣል። በመጣችሁበት መንገድ ትላንት ባደከማችሁ ጉዞ ላለመመለስ ትፈልጋላችሁ? ንስሐ አዲስ መንገድ ይሰጣል። እግዚአብሔር ይመስገን። አዎ ውሃ የምንቀዳው ሳሙና የምንገዛው ለወደፊቱ ለመጽዳት እየባጀትን ነው አይደለም? መቆሸሽ አይቀርም ብለን መቆሸሻቸው አይቀርም ብሎ እግዚአብሔር የማያልቅ ውሃ የማይሟሟ ሳሙና አድርጎ ንስሐን አዘጋጅቶልናል። ይቅር የሚለው አልታከተው፣ ይቅር በለኝ ባዩ ግን እየታከተው ነው። ዛሬም እግዚአብሔር ይለመናል። እያንዳንዷ የህይወት ሰከንድ የመዳን እድል ናት። ዛሬም እግዚአብሔር ሀገርን፣ ህዝብን ታርቆ ያድራል። እሱ የሺህ ዓመቱን ዝርክርክ በአንድ ቀን ይሰራዋል። እግዚአብሔር እንደሚያደርግ እመኑ እንጂ እንዴት እንደሚያደርግ አትጨነቁ። እንዴት ያደርገዋል እያልን የምንጨነቀው ውሉን ስንፈልግ ነው። ጸሎትን የተው ነው። እሱ ፈጥሮን መስጠት ይችላል። ለሞተው ነገር ህይወት መስጠት ይችላል። የሁሉን ልብ መለወጥ ይችላል። ባቢሎን የሆነውን ሁሉ በአንድ ቋንቋ እግዚአብሔር ማግባባት ይችላል። ክብር ምስጋና ለእርሱ ይሁን። አዎ ኢትዮጵያ ከግብዝነቷ መውጣት አለባት። ድሆቿን ማሰብ አለባት። ጎዳና የሚያድሩትን ልጆቿን ማሰብ አለባት። የኑሮ ቀንበር የተጫናቸውን ምስኪኖቿን ማሰብ አለባት። የእኛም ኑሮ ይህንን መምሰል አለበት። ድሃ ወገኔን፣ ረሃብተኛ ህዝቤን ይዤ ቢያንስ የቅንጦት ኑሮዬን የቅንጦት ወጪዬን በቃኝ ማለት ይገባኛል። ከፈሪሳዊነት መዳን ማለት ይሄ ነው። በሌሎች የመከራ ጫማ ውስጥ እግርን ሰዶ ሐዘናቸውን ሐዘኒ ማለት ነው። ወደ ቁጥር 24 እንሄዳለን። ከዚያም ተነስቶ ወደ ጢሮስና ወደ ሲዶና ሀገር ሄደ። ጌታችን ኢየሱስ ክርስቶስ ከእስራኤል ውጭ ከእስራኤል ድንበር ከእስራኤል ግዛት ውጭ አገልግሎት ካደረገባቸው ስፍራዎች አንዱ ጢሮስና ሲዶና ነው። እሱ የዓለሙ ብርሃን ነው። ፀሐይ በድንበር አትወጣም። የፀሐይ ጌታ ኢየሱስ ክርስቶስ ድንበር የለውም። አንድ ፀሐይ ለሰው ዘር በሙሉ በእኩልነት ትወጣለች። የወጣቸዋን ፀሐይ ለማግኘት ግን በርን ከፍቶ መውጣት ያስፈልጋል። በራቸውን የዘጉ በአስተሳሰባቸው የተከረቸሙ ፀሐዩን ጌታ ማየት አይችሉም። አብርሃም በጠባብ ድንኳን ውስጥ ሆኖ ንብረቴ በዛ፣ ሀብቴ በዛ፣ እድሜ በዛ፣ ወራሽ የለኝም እያለ ሲያለቅስ እግዚአብሔር ከድንኳን ውጣ አለው። ከድንኳን አስተሳሰብህም ውጣ ማለቱ ነው። ከጠባብ አስተሳሰብህም ውጣ ማለቱ ነው። አብርሃም ድንኳኑ እይታውን አጭር አድርጎበት ነበረ። ከድንኳኑ ከወጣ በኋላ የሰማይ ከዋክብትን ተመልከት አለው። ዘርህን እንደዚህ አበዛዋለሁ። አዎ ወገኖቼ ከድንኳን አስተሳሰባችን እኔ አበጀዋለሁ ብለን ኑሯችንን በራሳችን አቅም ከለካንበት ማንነት እንውጣ። እግዚአብሔር ሰማይን ሰሌዳ አድርጎ ከዋክብትን ፊደል አድርጎ እምነትን ያስተምረናል።
ከዚያም ተነስተው ወደ ጢሮስና ወደ ሲዶን ሀገር ሄደ። የእስራኤል ልጆች ወደ እነዚህ ህዝቦች ድንበር አይሄዱም። የእስራኤል ልጆች እነዚህን ህዝቦች አያነጋግሩም። ከሀገራቸው ሰዎች እንኳ ሳምራውያንን ለማነጋገር ፈቃደኛ አልነበሩም። ጌታ ግን በፍቅሩ አመሳሶ ማበላለጥ የለበትም። ስለዚህም ወደ ጢሮስና ወደ ሲዶና ሀገር ሄደ። ወደ እርሱ ሊመጡ የማይችሉ ህዝቦች ነበሩ፣ ወደ እነርሱ ሄደ። ፍቅር ጠባዩ ይምጡና ልቀበሉ የሚል ልቀበል የሚል አይደለም፣ ካሉበት ድረስ የሚሄድ ነው። ፀሐይ ካለንበት ድረስ ትመጣለች። ወዘሮ ፀሐይን ፍለጋ ትሄዱ ይሆናል፣ የሰማይን ፀሐይ ግን ፍለጋ አትሄዱም። ካላችሁበት ድረስ ትመጣለች። ካለንበት ድረስ መጥቶ የፈለገን ጌታ ክብር ምስጋና ለእርሱ ይሁን። አዎ ፀሐይ ቆሻሻ ቦታ ላይ ብትወጣ አትቆሽሽም። ክርስቶስ በኃጢአተኞች በአረማውያን መካከል ቢገኝ ክብሩ አያንስም። ተነስቶ ወደ ጢሮስና ወደ ሲዶና ሀገር ሄደ። ዛሬ በእውነት ክርስቲያን የምንባል ተነስተን ክርስትናን ያልተቀበሉ ጎረቤት ህዝቦች አሉ፣ እንሄዳለን ወይ? ግዛቱ እስከ ዓለም ዳርቻ የሆነው ወንጌል ግዛቱን እስከ ቤታችን አጥር አድርገነዋል። ወደ አሕዛብ ሁሉ ሂዱ ተብለን ነበረ። እርስ በርሳችን እየተሟሟቅን ታላቁን ተልእኳችንን ረሳ ነው። አዎ አደራ ላይ ስንተኛ እርስ በርስ መፋጀት ነው የምንጀምረው። ያልተሰሩ የቤት ስራዎች የመፋጀት ምክንያት ናቸው። ወደ አሕዛብ ሁሉ ሂዱ ስለተባልን እሱ ላይ ስለተኛን እርስ በርሳችን ሰላም የለንም። ዛሬ ወደ ቤተ ክርስቲያን ስለገባው ገንዘብ ነው ሪፖርት የምናደርገው፣ ስለሚጠመቀው ሰው አይደለም። ከዚያም ተነስቶ ወደ ጢሮስና ወደ ሲዶና ሀገር ሄደ። ወደ ቤትም ገብቶ ማንም እንዳያውቅበት ወደደ፣ ሊሰወርም አልተቻለውም። እርግጥ ነው ፀሐይ አንድ ቤት ውስጥ ልደበቅ ብትል አይቻላትም። የፀሐይ ጌታ እግዚአብሔር ሊደበቅ አይችልም። እርሱ እጅግ የተገለጠ ነው፣ የሚያዩት ግን ጥቂቶች ናቸው። እሱ እጅግ የተብራራ ነው፣ የሚረዱት ግን ጥቂቶች ናቸው። ክርስትናን በአእምሮ ጉልበት መረዳት አይቻልም። ብዙ አዋቂዎች ይሰወራቸዋል፣ የማወቅ አናሳ የተባሉ ደግሞ ይረዱታል። ወደ ቤትም ገብቶ ማንም እንዳያውቅበት ወደደ፣ ሊሰወርም አልተቻለውም። ጌታችን በአገልግሎት እንደደከመ ነው የምናየው፣ ወይም ደግሞ መሻታቸውን ጥማታቸውን ለማወቅ በቤት ውስጥ ተሰወረ። አንዳንድ ጊዜ የጸሎትን ጽንዓት ሊያስተምረን እግዚአብሔር እየሰማ ዝም ይለናል፣ እየቻለ አይሰጠንም። አዎ የጸሎት መልሳችንን አላገኘንም፣ ግን ትዕግስትን አግኝተናል። የለመነው ነገር እስኪመጣ ያልለመነው ይመጣል። አንዳንድ ምግብ ቤት ስትገቡ ያዘዛችሁት እስኪመጣ ያላዘዛችሁት መቆያ ሆኖ ይመጣል። ያዘዛችሁት ምን መሆኑን በትክክል ታውቃላችሁ፣ የሚመጣላችሁ መቆያ ግን ምን መሆኑን አታውቁም። ባልተመለሱ ጸሎቶቻችን ውስጥ እግዚአብሔር የሚመልስልን ብዙ ነገር አለ። የለመነውን ልመና እያዘገየ ያልለመነውን እግዚአብሔር ይሰጣል። የለመነውን ከመለመናችን በፊት እሱ ያውቀዋል። ወዲያውም
ታናሽቱ ልጇ ርኩስ መንፈስ ያደረባት አንዲት ሴት ስለ እርሱ ሰምታ መጣችና በእግሩ ላይ ተደፋች። ሴቲቱም ግሪክ፣ ትውልዷም ሲሮፊኒቃዊት ነበረች። የሚደንቅ ነው። ልጇ የታገተችው እንዲህ በሚባል አሸባሪ ባልሸባብ አይደለም፣ በአልቃይዳ አይደለም፣ በአጋንንት ነው። ዛሬ አንዲት እናትን አስቡ። ልጇ ተይዞባት ይህን ያህል ክፈይ የምትባል አንዲት እናትን እስቲ አስቡ። ጭንቀቷ ምን ያህል ይሆን? በቁማቸው ነው የሚወድቁት። አደባባይ ወጥተው ነው ልጄን አትርፉልኝ የሚሉት። ይቺ ሴት ከአሸባሪዎች በላይ በጨለማው ገዢ በሰይጣን ልጇ ተይዛባት ነበረ። ልጅቱ በጋኔን ተይዛ ትሰቃይ ነበረ። ይቺ ሴት ከአሕዛብ ወገን ናት። የእስራኤሉ መምህር ግን ለቤቷ መልስ መሆኑን አወቀች። እርሱ ድንበር ጥሶ መጣ፣ እሷም ድንበር ጥሳ አመነችበት። አንዳንድ ጊዜ ከአሕዛብ የሚገኘው እምነት ከአማንያን ላይገኝ ይችላል። የአምላካችን ትልቅነት እኛ ከሚታየን አሕዛብ የሚያዩት ይበልጣል። አምላካቸው አይደፈርም፣ አምላካቸው ታላቅ ነው እያሉ ይሰጉናል። እኛ ግን የአምላካችን ታላቅነት አይገባንም። ኢየሱስ ግን ልጆቹ በፊት ይጠግቡ ዘንድ ተይ፣ የልጆቹን እንጀራ ይዞ ለብችሎች መጣል አይገባምና አላት። ማቴዎስ እንደዘገበልን ይህቺ ሴት በአደባባይ ላይ የዳዊት ልጅ ሆይ ማረኝ እያለች ትጮህ ነበረ። የታመመች ልጇ፣ ምሕረት የምትፈልግ ሴትየዋ። ልጇስ አንዴ የተሰጣትን ይዘዋለች። ከልጇ በላይ ታማ ነበረ። ከታማሚ የአስታማሚ በሽታ ይበረታል። ታማሚውም እዛው አልጋው ላይ ተኝቶ ነው ያለው። አስታማሚው ግን መፍትሄ ባገኝ እያለ አንዴ ቤተ ክርስቲያን፣ አንዴ ጠንቋይ ቤት፣ አንዴ ይሄኛውን መድኃኒት፣ አንዴ ያኛውን መፍትሄ ሲያስስ ነው የሚኖረው። ከታማሚ የአስታማሚ በሽታ ይበረታል። ስለዚህ የታመምኩት እኔ ነኝ፣ እኔን ማረኝ አለች። ልጄ የታመመችው በእኔ ኃጢአት ነው፣ እኔን ማረኝ ማለቷም ነው። በእኔ ኃጢአት ነው አገር የታመመው፣ ህዝብ የታመመው እንል ይሆን? በገሌ ነው። የዮናስ መርከብ ይናጣል ይናጣል ይናጣል። ንብረት ተከተተ፣ የሚጣለው ተጣለ። ማዕበሉ ጸጥ ያለው እኔን ጣሉኝ ሲል ነው። እኔ ነኝ ስንል እንጂ እሱ ነው እሷ ነኝ ስንል ማዕበሉ ጸጥ አይልም። ማዕበሉ ጸጥ የሚለው እኔ ነኝ ስንል ነው። የትዳሩ ማዕበል ጸጥ የሚለው እሷ ነች እሱ ነው በማለት እኔ ነኝ። ኃላፊነትን ስንወስድ በደሉ የኔ ነው ስንል ማዕበሉ ጸጥ ይላል። ማዕበል በጉልበት አይገሰጽም። ማዕበል በችሎታ በዘመናት ልምድ አይታለፍም። ማዕበል እኔ ነኝ ጥፋተኛው በማለት ጸጥ ይላል። ዛሬ የምታዩት ነው፣ ከስር ጀምሮ እስከ ላይ ድረስ መወነጃጀል ነው። እሱ ነው እሷ ነች ነው እሱ ነው እሷ ነች በማለት ግን ወጀቡ ጸጥ አላለም። ጌታችን ኢየሱስ ክርስቶስ የልጆችን እንጀራ አንስቶ ለቡችሎች መጣል አይገባም አላት። አንቺ ቡችላ ነሽ፣ ልጅ አይደለሽም። በጣዖት አምልኮ የተያሽ ነሽ። አንዱን አምላክ የምታመልኪ የያህዌ ልጅ አይደለሽም። በብዙ አማልክት ከጥማትሽ ያልረካሽ ነሽ። ሺህ አማልክት፣ ሚሊዮን አማልክት የአምልኮ ጥምሽን ያልቆረጡልሽ፣ አንቺ ቡችላ ነሽ አላት። እውነት ነው አለች። እኔ ምንድን ነኝ አለች? ውሻ ነኝ። ይሄ ንስሐ ነው፣ ይሄ ትህትና ነው፣ ይሄ እምነት ነው። አዎ
እኔ የተፋሁትን መልስ ውሻ ነኝ። እኔ ከልጆች የማንስ ውሻ ነኝ። እኔ ብዙ የበደልኩ ውሻ ነኝ። በዚህ ቃል ውስጥ ምን አለ? ንስሐ አለ። በዚህ ቃል ውስጥ ትህትና አለ። በዚህ ቃል ውስጥ እምነት አለ። ግን የሚያራራ ቃል ተናገረች። ጌታ ሆይ ቡችሎችም እንኳ ከማዕድ በታች ሆነው የልጆችን ፍርፋሪ ይበላሉ አለችው። ምግብ ስንበላ ወይም ልጆች ምግብ ሲበሉ ውሾች አይታችሁ ከሆነ ቡችሎቹ ቁልጭ ቁልጭ ይላሉ። ለነሱ ያልተሰጣቸው ከእጅ ላይ በመዝረክረክ የወደቀውን እንኳ ለነሱ እንደተሰጠ አድርገው ይሰፍሩበታል። ያችን ጠብታ ለመለቃቀም ማዕዱ ዙሪያ ይኮለኮላሉ። አሁን የጣዖት አምላኪ ነኝ፣ ውሻ ነኝ፣ የገበታው ማዕድ አይገባኝም፣ ፍርፋሪ በረከት ግን ትደርሰኛለች። ጌታ ሲሸነፉለት ይሸነፋል። አዳም በበደለ ጊዜ በማይሸሽግ ጫካ፣ በማይሸሽግ የቅጠል ልብስ፣ በማይሸሽግ ምክንያት ውስጥ ተደበቀ። ከእግዚአብሔር የምንደበቀው በእግዚአብሔር ውስጥ ብቻ ነው። እርሱም ስለዚህ ቃልሽ ሂጂ፣ ጋኔኑ ከልጅሽ ወጥቷል አላት። እግዚአብሔር ይመስገን። ብርሃን ሲመጣ ጨለማ በግድ ይለቃል። ጨለማን በማውገዝ ጨለማ አይገፈፍም። ብርሃንን በመጋበዝ ጨለማ ይወገዳል። ወደ ቤትም ሄዳ ጋኔኑ ወጥቶ ልጇን በአልጋ ላይ ተኝታ አገኘች። የልጇን መፈወስ ልጅቱ ከምታቃስትበት አልጋ ላይ ቁጭ ብላ ተረጋግታ አርፋ ተገኘች። ይሄንን ጸሐፊያኑ ወንጌላውያኑ በምን አወቁ? ይህች ሴት ለምስክርነት መጣለች። ፈውስ ቀምታ የሮጠች አልነበረችም። በረከት ቀምታ የሮጠች አልነበረችም። ለምስክርነት ለምስጋና ተመልሳለች። የአገልጋዮችን ጸልዩልኝ እንላለን። ሰው ናቸው፣ ይጨነቃሉ። መቼም ችግር ስትናገሩ ትራስ ሰጣችሁ ማለት አይደለም፣ የሚያስተኝ አይደለም። ያባንናል፣ ሰውንን እናዝናለን፣ ያስጨንቃል። ሲሳካም እግዚአብሔር ፈጽሞልኛል፣ አመስግኑልኝ ይባላል። ሰውየው ያደገበት ቤት ነው አሉ፣ ችግር ያሳለፈበት። ችግሩ አለፈና ሀብታም ሆነ። ታዲያ በዛ በር ከማለፍ በጓሮ ማለፍ ጀመረ። ድንገት አገኙትና ምን ነው እዚህ ሆነ እንደው መተህ ሰላም አትለንም? አይ እናንተን ባየው ቁጥር ያ ችግር ቀን ትዝ እያለኝ ለዚህ ነው ማልመጣዋል። የክፉ ቀን ወዳጅ ያንን ክፉ ቀን መስሎ ይታያል። ወገኖቼ የጸሎታችሁን መልስ በረከታችሁን አብረዋችሁ በጸሎት ከአማጡ ጋር ነው የሚበላው። የጸሎት መልስ የሚበላው አብሮ በጸሎት ከአማጠ ወዳጅ ጋር ነው። እግዚአብሔር ስለዚህም ይታዘበናል ይታዘበናል። ትላንትን ስንረሳ እግዚአብሔር ይታዘባል። ለጭንቅ የጠራናቸው ለምስጋና ዝም ስንል እግዚአብሔር ይታዘባል። ይቺ ሴት ምስጋናውን ይዛ መጣች። ስለዚህ ወንጌላውያኑ ልጇ እንደተፈወሰች አረጋገጡ። ወደ ቤት ስትሄድ ልጇ ጋኔኑ ወጥቶላት አልጋ ላይ ተቀምጣ ነበረ። አልጋ ላይ ተረት አይደለም፣ አልጋ ላይ ግን ተፈውሳ ተቀምጣ ነበረ። እንጨርሰው ክፍሉን። ደግሞም ከጢሮስ ሀገር ወጥቶ በሲዶና አልፎ 10 ከተማ በሚባል ሀገር መካከል ወደ ገሊላ ባህር መጣ። 10 ከተማ የሚባለው 10 ከተሞች በአንድ አስተዳደር ስር የተጠቀለሉበት ሰሜናዊ ምስራቅ የእስራኤል አካባቢ ነው። ይሄም ወደ አህዛብ ምድር ያለ ነው። ደንቆሮና ኮልታፋም የሆነ ሰው ወደ እርሱ አመጡ።
እጁንም ይጭንበት ዘንድ ለመኑት። ይሄ ሰው ጆሮ አይሰራም፣ ይሄ ሰው አንደበቱ አይናገርም። የማይሰሙ ሰዎች አሉ። በቃል ብትነግሯቸው የማይሰሙ፣ በመከራ ቢገረፉ የማይሰሙ ሰዎች አሉ። ኤልያስ ሕዝቡ አልሰማም አለ። ስለዚህም ለእግዚአብሔር ቀናና የሰማርያን ሰማይ ለሶስት ዓመት ከስድስት ወር ለጎመው፣ ገዘተው። ሕዝቡ ተመለሰ? አልተመለሰም። ኤልያስ ግን በእፍኝ ዱቄት በጭላጭ ዘይት እየኖረ ረሳው። የፈጠረውን የማይረሳ እግዚአብሔር ኤልያስ ሆይ ተገለጥ አለው። ለሕዝቡ ለአካብ ተገለጥ አለው። ምን ማለቱ መሰላችሁ? ተርቦም አላመነኝም፣ እየበላ ይካደኝ፣ ተገለጥለት አለ እግዚአብሔር። አንዳንዴ ልጃችሁ ሲያበሳጫችሁ ትመቱታላችሁ። የምትገርፉበትን ያንን ምክንያት አሁንም ይደግመዋል፣ ትመታላችሁ፣ አሁንም ይደግማል። በመጨረሻ የልጅ ገዳይ እንዳትሆኑ ዱላውን ታቆማላችሁ። ልጁ ተለውጦ አይደለም፣ ልጁ ለበለጠ ጥፋት እንዳይዳርጋችሁ። እግዚአብሔር የተወን ተለውጠን አይደለም፣ ልጅ ገዳይ እንዳይሆን ነው። ሕዝቡን የተወው እግዚአብሔር የማረው እግዚአብሔር ግፍ ሳይኖር ቀርቶ አይደለም። አንዲት አሜሪካዊት ሴት ምን ብለዋል? እግዚአብሔር የእኛን አሜሪካ እንዲሁ ካለፋት ሰዶምና ገሞራን ይቅርታ መጠየቅ አለበት ብለዋል። የታለፍነው እግዚአብሔር ልጅ ገዳይ አልሆንም ብሎ ነው። ስለተመለስን አይደለም፣ ስላስተዋልን አይደለም፣ ለምንቀጣበት ነገር የንስሐ መልስ ስለሰጠን አይደለም። የማይሰሙ ሰዎች አሉ። ባለጌ የተመከረለት ቁንጫ የተጠረገለት ይብስበታል እንደሚባል በተገረፍን ቁጥር እያየልን የመጣ ነው። በተገረፍን ቁጥር እያመፅን እየደደርን የመጣ ነው። ይህንን የማይሰማ ሰው ጌታ ፈወሰው። ማንሰማውን እኛን በእውነት ይፈውሰን። ኮልታፋውንም ፈወሰው። መናገር አይችልም። ኮልታፋ ማለት ይናገራል፣ የሚናገረው ንግግር ግን የሚያግባባ አይደለም። ሶስቴ አራት ጊዜ የሚመለስ የሚያደክም ነው። መናገር የማይችል ሐሳቡን መግለጽ የማይችል ቢገልጽም የሚረዳው የሌለው። አንዳንድ ቤት ሄዳችሁ ልጆቹ ያወራሉ፣ ምን እንደሚሉ አይታወቅም። እንዲህ ማለቱ እኮ ነው ይላሉ ወላጆች። በአስተርጓሚ በጸሐፊ ትገናኛላችሁ፣ በትርጁማን ወላጆቹ የልጁን ቋንቋ ይረዳሉ። ዛሬ መናገር የማይችሉ ውስጣቸውን መግለጥ የማይችሉ ወደ ውስጥ ግን አለማቋረጥ የሚያወሩ ቢናገሩም የሚረዳቸው ሰው የሌላቸው ብዙ ናቸው። ጌታ እነሱንም ይፈውሳል። እኔን ማንም ሰው አያምነኝም ነው የሚለው አይደል? አንዳንድ ሰው ማንም ሰው አያምነኝም። አዎ፣ ነጭ ነው የምትለብሰው፣ ማንም አያምንም። ችግርን ስጋህም አልከሳ፣ ማንም አያምንም። መቼም እኛ ሀገር የቀጭኖች ኢንሹራንስ በጣም ብዙ ነው ያለው። ከጠንጠን ሲሉ ብዙ ኢንሹራንስ አላቸው። ብዙ የሚረዳቸው ሰው አለ። ማንም የሚረዳኝ የለም። የሚረዳም የሚረዳም እግዚአብሔር ነው። ሰው ቢረዳችሁ አብሮ ሊያለቅስ ይችላል፣ ላይረዳችሁ ይችላል። የሚረዳም የሚረዳም እግዚአብሔር ነው። ይህንን ዲዳ ጌታ ፈወሰው። ከሕዝቡም ለይቶ ለብቻው ወሰደው፣ ጣቶቹንም በጆሮቹ አገባ። እንትፍም ብሎ ምላሱን ዳሰሰ፣ ወደ ሰማይም አሸቅቡ አይቶ ቃተተና ኤፍታህ አለ። እርሱም ተከፈት ማለት ነው። ወዲያውም ጆሮቹ ተከፈቱ፣ የምላሱም እስራት ተፈታ፣ አጥርቶም ተናገረ። እንዴት ደስ የሚል ነው ወገኖቼ! አጥርቶም ተናገረ። ለማንም አትንገሩ ብሎ አዘዛቸው። እነርሱ ግን ባዘዛቸው መጠን ይልቅ እጅግ አወሩት። የሰው ልጅ ጠባይ ይሄ ነው። መስክር ሲባል ዱዳ ይሆናል፣ ዝም በል ሲባል ይናገራል። የሰው ልጅ እልህኛ ነው። እልህኝነቱ ደግሞ ከፍጡር ይልቅ ፈጣሪው ላይ ያይላል። ለነገሩ ማን እንደሚሸከሙ አውቆ ነው።
ያለመጠንም ተገረሙና ሁሉን ደህና አድርጓልና ደንቆሮቹም እንዲሰሙ ዲዳዎቹም እንዲናገሩ ያደርጋል አሉ። የማይሰሙ ሰዎች አሉ አይደለ? የእግዚአብሔር ፈውስ ሲመጣ ይሰማሉ። ይሰማሉ። ሺ ጊዜ ለሰሙት ነገር እንቢ ያሉ ሰዎች አሁን ግን ፈውሱ ሲያገኛቸው ዘንበል ይላሉ። የማይናገሩ ሰዎች አሉ። ዱዳ የሆኑ ሰዎች አሉ። ወደ ውስጥ የሚያወሩ ሰዎች አሉ። ሐሳባቸውን መግለጥ የማይችሉ ሰዎች አሉ። የችግራቸው ምንነትን መረዳት ያቃታቸው ሰዎች አሉ። ለእነርሱም ደግሞ ጌታ አንደበታቸውን ይፈታል። ኤፍታ ተከፈት አለ። ዛሬም ኤፍታ ያስፈልገናል ወገኖቼ። የራሳችንን ሰዎች ላለመስማት ጆሮአችንን ጠቅጥቀናል። ወዳጆቻችንን ላለመስማት፣ ቃሉን ላለመስማት፣ ምክር ላለመስማት ጆሮአችንን ጠቅጥቀናል። በእውነት ፈውስ ያስፈልገናል። ውስጣዊ ጆሮአችን መከፈት አለበት። እግዚአብሔር የሚታየው በውስጥ አይን ነው። እግዚአብሔር የሚሰማው በውስጥ ጆሮ ነው። የማርቆስ ወንጌል ምዕራፍ 7 ፈሪሳውያን የተገሰጹበት ነው። የግብዝነት ኑሮን ጌታ አያባብልም። ፈሪሳውያን የመመሪያ ችግር የለባቸውም፣ የኑሮ ችግር ነው የነበረባቸው። ለዚህ ነው ጌታ ምን አለ? የሚነግሯችሁን ፈጽሙት፣ የሚያደርጉትን ግን አትድገሙት አለ። የመመሪያ ችግር የለባቸው ፈሪሳውያን፣ የመመሪያ ችግር የለባቸው፣ የኑሮ ችግር ነው የነበረባቸው። እነሱን ገሰጸ። የማስመሰል ኑሮን ጌታ ገሰጸ። የጸሎት ልብ ከሌለን፣ የፍቅር ልብ ከሌለን፣ የርራይ ልብ ከሌለን ማስመሰል አያስፈልግም። ጌታ ሆይ ይሄ ይጎለኛል ስጠኝ በሉት። በጸሎትም ግብዝ አትሁኑ። የሌላችሁን ነገር እንዳላችሁ ለማድረግ አታስመስሉ። እውነት ነጻ ታወጣለች። ብዙ ሰው ደስታ የለውም፣ ግን በጣም ደስተኛ ነኝ ይላል። ሰላም የለውም፣ በጣም ሰላም ነኝ ይላችኋል። 5 ደቂቃ ስታወሩት እኔ እኮ እግዚአብሔር ምን እንዳደረግኩት ግራ ይገባኛል ይላል። መድፍ መተኮስ ይጀምራል። አዎ ክርስትናችንም የአለባብሶ ነው። ከእግዚአብሔር ጋር በጭምብል መጓዝ አይቻልም። ለእግዚአብሔር ተራቆቱ፣ እሱ ጸጋውን ያለብሳቸዋል። ይህቺ ሴት ቤቷ ታማሚ ጥላ አደባባይ የወጣች ነች። ምናልባት ቤታችሁ ምን ጥላችሁ ነው ዛሬ ወደ እግዚአብሔር ቤት የመጣችሁ? እናንተ እዚህ ትታያላችሁ፣ ጓዳችሁ እዛ ይፈወሳል። እናንተ እዚህ ትጸልያላችሁ፣ ቋጠሯችሁ እዛ ይፈታል። እግዚአብሔር ሲያይ እናንተም ብቻ አይደለም፣ ኑሯችሁንም ጓዳችሁንም አብሮ ያየዋል። ማረኝ ይበሉት። መሪውን ማረው፣ አባን ማራቸው፣ ብዙም አይደለም እኔን ማረኝ በሉ። እኛን ከማረን አገር ይድናል። እኛን ከማረን ቤተ ክርስቲያን ትተርፋለች። ጌታ የሰጠን መነጽር አይደለም፣ መስታወት ነው። መነጽር ሰው ማያ ነው፣ መስታወት ራስን ማያ ነው። ዲዳዎች፣ ደንቆሮዎች ተፈወሱ። የማይሰሙ ሰሙ፣ የማይናገሩ ተናገሩ። በሚቀጥለው ጊዜ ወደ ማርቆስ 8 እንገባለን። ለአምላካችን ለእግዚአብሔር ምስጋና ለእኛም በረከት ይሁን። አቤቱ ጌታችን እናመሰግንሃለን። ጽንፍ የሌለህ ንጉሳችን ከፍ ከፍ እናደርግሃለን። ለመንግስትህ መጨረሻ የለህም፣ አንተን እናወድሰሃለን። እንደ ቸርነትህ የእውነት ኑሮ እንድንኖር ጌታ ሆይ ባልተሰጠን ነገር ስናስመስል ጌታ ሆይ አቅማችንን ጉልበታችንን እንዳንጨርስ ለማይኖሩልን ወደዚህ ዓለም ላላመጡን ሰዎች በእነሱ ፊት ትልቅ ገናና ለመምሰል ስንጥር ከአንተ ጸጋ እንዳንራቆት የፈጠርከንን የምትሰበስበንን የዘላለም ጌታችንን አንተን እያየን መኖርም ማመንም ይሁንልን። ስለ ቸርነት ጌታ ሆይ በቤታችን ትተነው የመጣ ነው ብዙ ሙት ነገር፣ ብዙ ታማሚ ነገር አለ። አንተ ፈውሰው፣ ጓዳችንን አንተ ፈውሰው፣ ኑሯችንን አንተ ፈውሰው። ጌታ ሆይ ባልሰማንበት ነገር ሰዎችን መስማት ባቃታቸው ነገር ሁሉ ደግሞ ጆሮአችን እንዲከፈት እንጸልያለን።
የተወደድክ ጌታ እግዚአብሔር ሆይ እንደ ቸርነት አንደበታችንን ለምስጋና እንድትፈታ ለምስክርነት እንድትፈታ እንማጸንሃለን። ጌታ ሆይ ባልቀደምክበት ከመውጣት በቀደምክበት ከመዘግየት ባሪያዎችህን ጠብቀን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘውትርም ለዘላለሙ አሜን።